ሀሎ ሰላም ናችሁ ወይ ጋይስ? ሰላም ናችሁ ወይ? እንዴት ናችሁ? ያ ለተወሰነ ጊዜ ጠፍቼ ነበረ። ሀገር ቤት ምናምን ስል ትንሽ አልተመቻቸልኝም ነበረ። ያው እንግዲህ ለዛ ይቅርታ ጠይቃለሁ። ብዙ ልጆች ረጠፋ ምናምን ብላችሁኛል። እንግዲህ አሁን ያው ተመልሼ ከች ብያለሁ። ትምህርታችንን እንቀጥላለን። አይ ቲንክ በባለፈው ላስት ትምህርታችን ላይ ያቆምነው የጊታር ስኬሎችን ዲያቶኒክ ሜጀር ስኬልን በማየት ነበረ። ዲያቶኒክ ሜጀር ስኬልን በቲዮሪ ደረጃ እሱን ሊንኩን ታች አስቀምጥላችኋለሁ እና ዲያቶኒክ ሜጀር ስኬል እንዴት እንደሚሰራ ይሄ ቶንቶን ሴሚቶን ቶንቶን ሴሚቶን በሚለው ፎርሙላ በእሱ እንዴት እንደምንሰራው አስተምሬያለሁ። ከታች ካለው ትምህርት ላይ እሱ ማየት ትችላላችሁ ማለት ነው። ዛሬ ግን የምናየው ወሳኝ የሆነ ትምህርት ነው። እሱም ያንን ስኬል በጊታር ላይ መጫወት፣ ከዛ ደግሞ የዛን ስኬል ደግሞ የኮርድ ኮምፖዚሽን፣ ሁለት ወሳኝ ነገሮች ነው የምናየው ማለት ነው። እሱን ነው የምናየው። በፓርት ከፋፍለ እናየዋለን። በዚህኛው ክፍለ ጊዜ ባንጨርስም የተወሰኑትን እናይና የሚቀጥለው ላይ ደግሞ የተወሰኑትን እናያለን ማለት ነው። ኦኬ ሶ እንግዲህ እንደተነጋገርነው ዲያቶኒክ ሜጀር ስኬል በሰባት ድምፆች ላይ የተመሰረተ እንደሆነ ተነጋግረናል። ለማስታወስ ያክል ማለት ነው፣ ሰባት ድምፆች ናቸው እና እያንዳንዱ ድምፅ የየራሱ ስኬል አለው ማለት ነው። ሲ ዲያቶኒክ ሜጀር ስኬል አለው፣ ሲ ሻርፕ አለው፣ ዲ አለው። 12ቱም ድምፆች የየራሳቸው እንዳላቸው አይተናል። የዛም ደግሞ የዲያቶኒክ ሜጀር ስኬል የኮርድ ኮምፖዚሽን ደግሞ አሁን እናያለን ማለት ነው። መጀመሪያ ስኬሉን እናያለን። አሁን ዛሬ ሶስት ነገር ነው የምናየው። ዲያቶኒክ ሜጀር ስኬሉን እናያለን፣ ከዛ ውስጥ ደግሞ አንድ የኢትዮጵያ ቅኝት ትዝታ ሜጀር ስኬልን እናያለን። ምክንያቱም ከዲያቶኒክ ሜጀር ስኬል ውስጥ ነው ማወጣ። ትዝታ ሜጀር ስኬል እናያለን፣ የሁለቱንም የዲያቶኒክ ሜጀር ስኬልን እና የትዝታ ሜጀር ስኬልን ደግሞ የኮርድ ኮምፖዚሽናቸውን እንሰራለን ማለት ነው። ብዙ ጊዜ እንዳየሁት ከሆነ ሰዎች ጊታር ያነሱና ለምሳሌ ሲ ስኬልን ሲ ኮርድን እንደዚህ ይዙና እንደዚህ ይጫወታሉ። ከዛ በኋላ ዲ ሜጀር ይይዛሉ። ኦኬ፣ ይህንን ለመቅረፍ ነው ዲ ሜጀር እዚህ ጋር አያያዘው። ቀጥሎ ያለው ምንድን ነው? የዚህ አንዱ የኮርድ ኮምፖዚሽን ውስጥ ያሉት አባላቶች ወይም ደግሞ የዛ ኮርድ አጫፋሪዎች አብረው ሊሄዱ የሚችሉ ኮርዶችን ነው የምናየው እንጂ የምታውቁትን ኮርድ ሁሉ በአንድ ጊዜ አያያዘው። በአንድ ጊዜ አሁን ለምሳሌ እዚህ ጋር ሲ፣ ይሄ አሁን ሲ ሜጀር ነው። ከዛ ደግሞ ኢ ሜጀር፣ ለምን ኢ ሜጀር ይሁን ማይነር፣ እሱ ህግ አለው። ከዛ ደግሞ ዲ ሜጀርን የሆነ ሰው ካሳያቸው ደግሞ ዲ ሜጀርን ደግሞ ይዘውታል። ያ የሚያውቁትን ማለት ነው። ኤ ሜጀርን ይዞታል፣ ኤ ሜጀርን ወይም ኤ ማይነርን ብቻ የሚያውቁትን። እነዚህ ኮርዶች አብረው አይሄዱ። የምታውቁትን ኮርድ ብትመቱት አብሮ አይሄድም በፍጹም። በሙዚቃ ህግ ውስጥ በዓለም ላይ እንደሱ አይነት ነገር የለም። እያንዳንዱ ህግ አለው። እያንዳንዱ የኮርድ ኮምፖዚሽን የራሱ የሆነ አባላቶች አሉት። በዛ ውስጥ ነው የሚሄደው ማለት ነው። የራሱ የሆነ ግሩፖች አሉት። የሲ ዲያቶኒክ ሜጀር ስኬልን ከሆነ የምትጫወቱት በሲ ውስጥ ያሉ የኮርድ ኮምፖዚሽኖች አሉ። ራሳችሁን ማጀብ ይሁን ወይም ሌላ ሰው ሲዘምር ወይ ማጀብ ይሁን ሰውየው እየዘመረ ወይ ያለበት ስኬል ሲ ከሆነ የሲ ውስጥ ያሉ አባላቶች አሉ። በዲ ላይ ከሆነ ደግሞ የዲ ውስጥ ያሉ አባላቶች አሉ ማለት ነው። እነዛ ነው የምናየው። ኦኬ፣ ስለዚህ አሁን ስኬሉ ላይ ብዙም አንቆይም። ስኬሉን አንዴ ምናምን ያሳያችኋለሁ፣ ከዛ ወደ ኮርዱ እንገባለን ማለት ነው። ሶ ከማን ጀምር? ከሲ ሜጀር ስኬል እንጀምር። ከሲ ዲያቶኒክ ሜጀር ስኬል እንጀምር። አሁን የሲ ዲያቶኒክ ሜጀር ስኬል ያው መቼም ስሞቻቸው መቼም አላሳያችሁም፣ ያው ታውቃላችሁ። ብዙ ያስተምር ያለው የጊታር ስሞች ያው የሲ ዲያቶኒክ ሜጀር ስኬል አንዴ ልስራው። ዲያቶኒክ ሜጀር ስኬል ይሄ ነው። በሰባት ድምጾች ላይ የተመሰረተ ነው። ማን ነው? ሲ፣ ይሄ ሲ ነው። ከዛ ዲ ኦፕን፣
ኢ እዚጋ ስትይዙት ኢ ነው ኢ ከዛ ኤፍ ከዛ ጂ ኦፕን ኤ ቢ ሲ ሲመለስም ያው ሲ ቢ ኤ ጂ ኤፍ ኢ ዲ እና ሲ ይሆናል ማለት ነው ሲመለስ ያው እሱ ጋር የትምህርቱም ሲ ዲያቶኒክ ሜጀር ስኬል ይሄ ነው ሶ አሁን ደግሞ ሲ ትዝታ ሜጀር ስኬል ቀላል ፎርሙላ ኦኬ እነዚህ ነው መጀመሪያ ያኔ ሳስተባብራችሁ ማለት ከዚህ በፊት የነበረው ትምህርት ላይ ከዲያቶኒክ ሜጀር ስኬል ጀመርኩት አሁን ትዝታ ማውጣት ሶ ሲምፕል ትዝታ ሜጀር ስኬል ማውጣት ማለት ነው ያ ምንድነው ዲያቶኒክ ሜጀር ስኬል በሰባት ድምጾች ላይ ተመሰረተ አይደል ለምሳሌ C, D, E, F, G, A, B. ይሄ diatonic major scale. ትዝታ major scale እንደ ፈለጋችሁት ከዚህ ውስጥ አራተኛውን ድምጽ እና ሰባተኛውን ድምጽ ማስወገድ። That's it. ያው ታጠየው። ከዚህ diatonic major scale ውስጥ አራተኛው እና ሰባተኛው ማን ነው? C, D, E, አራተኛው F ይወጣል። G, A, ሰባተኛው B. ይወጣል ፊኒሽ ይሄ ነው ትዝታ ሜጀር ስኬል በተግባር መጀመሪያ ዲያቶኒክ ሜጀር ስኬሉ በሰባቱ ድምጾች ሲ ዲ ኢ ኤፍ ጂ ኤ ቢ ተመልሶ ሲ ሲሆን ትዝታ ደግሞ ሲ ዲ ኢ ኤፍ ይወጣና ጂ ኤ ቢ ይወጣና ተመልሶ ሲ አናው እንዲገባችሁ አያችሁ ወደ ውስጥ ሲገባ ማለት ነው ስኬሉ አንዴ ደግሞ ትዝታ ሜጀር ስኬል አራት እና ሰባት እና ሶስት ጀማ ማለት ነው አንዴ ሙሉ ለስራ ዲያቶኒክ ሜጀር ስኬል ማለት ነው ኖ ይሄ ዲያቶኒክ ሜጀር ስኬል ሲመለስ ማለት ነው ዲያቶኒክ ሜጀር ስኬል ሲሆን ትዝታ ደግሞ ከሲ ላይ ሲ ዲ ኢ አራተኛው ዋና ኤፍ ይወጣና ጂ ኤ ቢ ይወጣና ሲ ያመለሳችሁ በዚቹ ግሩፕ ውስጥ ብቻ ማለት ነው በሲ በአምስት ውስጥ ፔንታቶኒክ ነው እንግዲህ በአምስት ማለት ሲ ዲ ኢ ኤፍ ይወጣል ጂ ኤ ሲ ዲ ኢ ጂ ኤ ሲ ዲ ኢ ጂ ኤ በነዚህ ውስጥ ጣቶቻችሁን
ፖዚሽናቸውን ሳትለቁ በሶስተኛ ፍሬት ላይ ሶስተኛ ጣታችሁን ሁለተኛ አካባቢ ላይ ስትመጡ ሁለተኛ ላይ የሚመጣ ክር ካለ በሁለተኛ ጣታችሁ አንደኛ ፍሬት ላይ የሚመጣ ካለ በአንደኛ ጣታችሁ ያደረጋችሁ ሶ ሲምፕል እንደዚህ ነገር መጫወት ትችላላችሁ። እቺ ነው ያው ሲ ዲ ኢ ጂ ኤ ሲ ዜማ መጣላችሁና እሱን ወደመጫወት ጀምራላችሁ ማለት ነው። ያ ኦኬ ዜማ ሜሎዲ መጫወት የሚቻል እንደዚህ ነው። ይሄ እንግዲህ በዚህ ጋር ብቻ ማለት ነው ወደ ውስጥም ይገባል ቅድም እንዳሳየዋችሁ ማለት ነው። ያው እነሱ ድምጾቹን እየፈለጋችሁ እንግዲህ መግባት ነው። አሁን ቢያንስ አራት ቦታ ለመስራት ይቻላል። አሁን ይሄ ሲ ማለት ይሄንኑ ወደ ውስጥም ገብቶ መስራት ይቻላል። ወደዚህ ውስጥም ገብቶ መስራት ይቻላል። ድምጹንም ስሙንም ሳይለቅ ማለት ነው። ያ ማለት ሲ ከዛ ወደ ውስጥ ስገባ ሲ ነው አይደል? ሲ ዲ ኢ ጂ ኤ ሲ ያቹ እንደዚህ ያገናኛችሁ ሁለቱን ኦክታቮች እያደረጋችሁ መጫወት ማለት ነው። አሁን ሁለቱን ኦክታቮች ሲጫወተው እንዴት ነው የሚሆነው? ሁለቱን ኦክታቮች አገናኝተ ሲጫወተው ኦኬ። አሁን ደግሞ ከዚህ ምን እናሳው እንደም የለቀው የሲ ዲያቶኒክ ትዝታ ሜጀር ስኬል ብቻ ኦኬ። ኦክታቮን አገናኝሁት እንጂ ልክ ኪቦርድ ላይ እንዳለው ማለት ነው። አንድ ኦክታቭ አለ፣ ሁለተኛ ኦክታቭ አለ፣ ሶስተኛ ኦክታቭ አለ። ስሙም ድምጹም ሁሉም ነገር አንድ ነው። የመቅጠንና የመወፈር ከዚህ ጋር እንደዛ። አሁን ከዚህኛው ደግሞ የሚነሳው እንዴ ነው የሚሆነው? ሲ ከዚህ ጋር ደግሞ ይመጣል። ሲ ሲ ዲ ሲ ኢ ከዛ ጂ ኤ ሲ ከዚህ ጋር ይመጣ። ከዚህ ደግሞ ይነሳል ሲ ድምጾች በአራቱም ኦክታቮች ላይ የተሽከረከራቸው መጫወት ማለት ነው። ያ ከዚህ ይሄዳል ይሄዳል እንደዚህ ይሄዳል ሬንጁ እዚህ ጋር ይመጣል ወደ ውስጥ ይገባል። ማንንም ድምጽ ተከተሉ ማንንም አምስት ቶን አምስት ድምጽ ብቻ ነማ እስካሁን ያለው ላይ ተጫወትኩት አምስት ድምጽ ብቻ ነው። የሲ ማለት ሲ ዲ ኢ ኤፍ ይወጣና ጂ ኤ ሲ ዲ ኢ ጂና ኤ አምስቱ ብቻ ነው። ምንም ሌላ ነገር አላነካው። look c d e g a ታውለ ሶሲ c d e g a c እዚህ ጋር ቢጀምር c d e g a c እዚህም ቢጀምር c d e g a c ምን ዲስጫወቱ ነገር የሚጫወቱ እንዳይመስላችሁ። ይሄንኑ ኦክታቭን እያከላከሉ ስለሚጫወቱት ነው። ኦኬ ሜሎዲ የሚሆነው ሉክ አሁን በዚህ ጋር መጣል እጩ ወዴት እንደመለስ እጩ ቅድም በዚህ ጋር ነበር የሄድኩት በዚህ ነበር የሄድኩት በዚህ ጋር ከዛ መጣሁ እዚህ ውስጥ ተጋባ። እነዛ ነው ድምጾች ተከታይ ደግሞ እዚህ መጣ።
ሲት እዚህ ታይም ጀርስኬ ዳትስ ኢት ከማላይ ነው ታው ከዲያቶኒክ ሜጀር ስኬል ላይ ማንና ማንን ቀንሽ አራተኛውን ድምጽና ሰባተኛውን ድምጽ ቀንሽ ዳትስ ኢት ኦኬ አሁን ደግሞ መጨረሻ የኮርድ ኮምፖዚሽን ላሳያችሁ አሁን ለምሳሌ በዚህ ዜማ ላይ አንድ ሰው የዘመራጀው ይብላችሁ ለነን ሙሉ ሜሎዲውስ ተጫውቷት ሁሉ አሁን ደግሞ ሌላ አስተጃጀብ አለ ምንድነው ይባላል ኮርድና ስትራሚንግ ወይም ኮርድና ግርፍ እና ስኬሉ ደግሞ የራሱን አባላቶች ኮርድ ይፈልጋል ይሄው አሁንም ከሲያመጣ ስለዚህ የሲ ዲያቶኒክ ሜጀር ስኬል የኮርድ ኮምፖዚሽን ነውና የሲ ተዘታ ሜጀር ስኬል የኮርድ ኮምፖዚሽን ደግሞ እናወጣለን ገሷል አሁንም ከኮርዱም ቢሆን አራተና ሰባተ ነው የሚወጣው ባርከ ኦኬ ነው ሲ አይደል አመጀመሪያ ዲያቶኒክ ሜጀር ስኬል ነው ሲ ዲ ኢ ኤፍ ጂ ኤ ቢ ሲ እንዴ ነው የሚመለሰው ኦኬ አሁን ለሲ ቀደም እንደነገርኳችሁ ነው ሲ በፎርሙላው መሰረት እዚህ ጋር አንድ ህግ ልስጣችሁ የራሱ የዲያቶኒክ ሜጀር ስኬል የኮርድ ኮምፖዚሽን ፎርሙላው ሶ የመጀመሪያው ድምጽ ሲዲኢ ኤፍጂ ኤቢ ሲ ማለት የመጀመሪያው ድምጽ ሜጀር ኮርድ ነው የሚያዝለት ሁለተኛው ድምጽ ማይነር ሶስተኛው ማይነር አራተኛው ሜጀር አምስተኛው ሜጀር ስድስተኛው ማይነር ሰባተኛው ዲሚኒሽድ የሚባል ኮርድ አለ ወይም ደግሞ ማይነር ያስ ትችላላችሁ ሰባተኛው በቃ ማማን ነው ሜጀር ማይነር ማይነር ሶስተኛው ማለት ነው ማይነር ሜጀር ማይነር ማይነር ሜጀር ሜጀር ማይነር ዲሚኒሽድ ወይም ማይነር ይሄ ነው ፎርሙላ የዲያቶኒክ ሜጀር ስኬል ኮርዱን ስናየው ሲ ሜጀር ኮርድ ለሲ ድምጽ ሲ ሜጀር ኮርድ ለዲ ድምጽ ዲ ማይነር ኮርድ ዲ ማይነር ኮርድ ያያዙን እንግዲህ እሱ ላይ ያው አለላችሁ ዲ ማይነር ይሄ ነው አያችሁ አሁን እዚህ ጋር ዲ ሜጀር ብትይዙ ፖዋ በቃ ያላችሁን ከሙዚቃ አይሄድም እዚህ ጋር ዲ ሜጀር አይገባ በፎርሙላ መሰረት ዲ ማይነር ነው መሆን ያለበት በቃ ጀስት ፎርሙላ ኦኬ ስለዚህ የሲ ውስጥ የሆነ ኮነ የምትጫወቱት የግድ ሁለተኛው ድምጽ ላይ ድምጹ ሲገባ ሁለተኛው ድምጽ ላይ ማይነር ነው መሆን ያለበት ዲ ማይነር ኢ ማይነር ነው ሶስተኛ ድምጽ ማይነር ስለሆነ ኢ ማይነር ይሄዳል ይሄ ነው ወይም ዲ ማይነር ትችላላችሁ አራተኛው ድምጽ ኤፍ ነው እሱም ሜጀር ነው የሚሆነው ሜጀር ኮርድ ይሄ ነው ሁለቱ አንድ ላይ ያዝና ቀጥሎ ይሄ ከዛ ይሄ ኤፍ ሜጀር ከዛ ጂ ሜጀር ጂ እዚ ናሲ ሱስክሪው ላይ እንደምታዩት ኮርዱ እሱም ነው ወይም እንደዚህ አይነት ኮርድ ማለት ይችላል እንደዚህ ኦኬ ጂ ሜጀር ኮርድ ስንተኛ ድምጽ ነው አምስተኛ አይደል ኦኬ ስድስተኛ ደግሞ ማይነር ነው የሚሆነው ስድስተኛው ኤ ነው ኤ ማይነር ነው ይሄ ኤ ማይነር ነው ኤ ማይነር ከዛ ሰባተኛው ዲሚኒሽድ ነው እሱን ተውት ወይም ማይነር ማይነር ትይዛላችሁ ቢ ማለት ነው ቢ ማይነር እሱም ሄዳል ከዛ ተመልሳችሁ ወደ ሲ ሜጀር ነው ኦኬ ስለዚህ አንድ ላይ ስጫወተው ኤፍ ሜጀር ጂ ሜጀር ኤ ማይነር ቢ ዲሚኒሽድ
አለቀ። ይሄ ዲያቶኒክ ሜጀር ስኬል ወይ ዲያቶኒክ ዜማን ስትጫወቱ ማለት ነው። ለሱ የሚሆነ የኮርድ ኮምፖዚሽኖች እነዚህ ናቸው። ኦኬ፣ አሁን ደግሞ ቅድም ትዝታን ሜጀር ስኬል እንዳወጣ ነው። አሁን ደግሞ ትዝታን የትዝታን ደግሞ ኮርድ ኮምፖዚሽኑን ስናወጣ ይህን ነው አሁን ያሳየኋቸው። አራተኛውና ሰባተኛው ማስወገድ ነው። ማማን ነው ኤፍ እና ቢ ኮርድ አትይዙለትም ማለት ነው። እዚህ ትዝታ ስትጫወቱ ኦኬ፣ ያው ድምፁም ላይ እንደወጣው ኮርዱም ላይ እንደዛው ነው የሚወጣው ማለት ነው። ያ ማለት ለትዝታ ሜጀር ስኬል ኮርድስ ሲ ሜጀር፣ ሲ ሜጀር፣ ዲ ማይነር፣ ዲ ማይነር፣ ከዛ ኤፍ ይወጣል። ኤፍ ኮርድ ኤፍ ሜጀር ሙዚቃ ሪዝም ዲ ማይነር ነው ይሄ። ከዛ ኤፍን ዘለየ ወደ ጂ ነው የሚሄደው። ኤ ማይነር ኤ ማይነር፣ ከዛ ቢን ዘለየ ወደ ሲ ነው መለስ። እዛ ውስጥ ማግኘት ትችላላችሁ። ለጊዜው ግን ያሁኑ ይሄን ተጫወትኩት። በቃ ይሄን አንድ ቤዝ አሁን ሲን ኮርድ ሲስ ሲ ሜጀር ሲስ የሲን ቶን ሜጀር ቶኑን መታውና ሜጀር ቶኑን መታውና ከዛ አንድ ወደ ታች ዳውን አፕ ነው ማለት ቤዝ ዳውን አፕ ቤዝ ዳውን አፕ ሲፈጠን ይሆናል። እያንዳንዱ የቤዝ ኖቱን ነው የሚለው። የሲን ቤዝ ኖቱን እዚህ እንደምታዩት ሲ ቤዝ ኖቱን እና ከዛ ዳውን አፕ ነው። ሪትሙን ብቻ እንዳትረሳው። ቤዝ ዲ ማይነር ላይ ሲገባ ዲ ቤዝ ኖቱን ዲ ሜጀር ዲ ቤዝ ኖቱ ይሄ ነው፣ አራተኛው ክር ማለት ነው። ቤዝ ኖቱ ይሆናል ማለት ነው። ቤዝ ኖቱን እና ዳውን አፕ ኢ ላይ ኢ ቤዝ ኖቱን ኢ ወይም የተያዘውን ወይም ይሄ ኦፕን ኦን ኢ መምታት ይችላል። የተያዘውን በመጠቅ ይሻለኛል። ኢ ማለት ነው ይሄኛው ቤዝ ኖት፣ ቤዝ ውስጥ ስላለ ቤዝ ኖት እሱን ይዤ ከዛ በሙሉ መቅረፍ እንዲሁም ኢ ማይነር ማለት ነው። ከዛስ ኤፍ ተዘሎ ጂ ማለት ጂ ጂ ቤዝ ኖቱ ይሄ ነው። ዲስዋ ጂ ቤዝ ኖት ከዛ ኤ ማይነር ኤ ቤዝ ኖቱ ይሄ ነው። አምስተኛው ክር ዲስ ዋን ያ ይሄ አምስተኛው ክር ይሄ ነው። ዘውደሲ ካናው እንዲመጣ አንዴ
ይህን ይመስላል ለዛሬው። ወሳኝ ነገሮች አይተና ዲያቶኒክ ሜጀር ስኬልን አየን። ከዛ ውስጥ ደግሞ አራት እና ሰባትን አስወጣንና ትዝታ ሜጀር ስኬል አየን። ከዛ ደግሞ የሁለቱንም የኮርድ ኮምፖዚሽኖች አየን። ያው ከኮርዱም ሆነ ከስኬሉ ትዝታ ሜጀር ስትፈልጉ አራተኛው እና ሰባተኛውን ድምፅ ማስወጣት ነው። ከሲ ብቻ አሁን እኔ ያሳየኋቸው የሲን ብቻ ነው። የዲ ዲያቶኒክ ሜጀር ስኬል፣ የዲ ትዝታ ሜጀር ስኬል፣ የዲ ኮርድ ኮምፖዚሽን ደግሞ ሌላ ነው። ህጉ አንድ ቢሆንም ግን ሌላ ነው። ይሄ አሁን የሲ ግሩፖች ብቻ ናቸው። በሲ ውስጥ ብቻ ስትጫወቱ ማደራችሁ። የዲ ሜጀር ስኬል ውስጥ ከገባችሁ ኮምፖዚሽኑ ደግሞ እንደዛው ነው የሚለያየው ማለት ነው። ኮምፖዚሽኑ ያው ህጉ አይለወጥም። ምንድነው የሚለው? ይሄ የመጀመሪያው የኮርድ ኮምፖዚሽን የመጀመሪያው ኮርድ ሜጀር ማይነር ማይነር ሜጀር ሜጀር ማይነር ዲሚኒሽድ የሚለው የኮርድ ኮምፖዚሽን አይለወጥም። ለዲ ሜጀር ስኬልም አይለወጥም። በዲ ውስጥም የዲ ሜጀር ስኬልንም ስትሰሩት የዲንም ስትሰሩ እንደዛው ነው የሚሆነው። ዲ ሜጀር ኮርድ የሆነ አንደኛ ድምፅ ስለሆነ የመጀመሪያው ቶን ስለሆነ፣ ቀጥሎ ያለው ቶን ደግሞ ኢኮን ኢ ማይነር ነው የሚሆነው። ከዛ ቀጥሎ ያለው ማይነር ነው የሚሆነው። እንደዛው ነው የሚቀጥለው ማለት ነው። አሁን ያሳየኋችሁ የሲን ብቻ ነው። ራይት የሲን ብቻ በቃ በዚህ ውስጥ ዜማው በዚህ ውስጥ ከሄደ በዚህ ውስጥ ከሄደ ይህና ከዛ ለዚህ የምትይዙት ሜጀር ኮርድ ሲ ሜጀር፣ ዲ ላይ ሲገባ ዲ ማይነር። ሜጀር አያዝም እዚኛው ላይ፣ ሁለተኛው ድምፅ ማይነር ስለሆነ ሶስተኛው ድምፅ ማይነር፣ አራተኛው ይወጣል፣ አምስተኛው ሜጀር፣ ስድስተኛው ማይነር፣ ሰባተኛው ይወጣል። ይሄ የኮርድ ፖዚሽን በዚህ ጋር ለሚሄደው ድምፅ ብቻ ነው። አሁን ደግሞ በዚህ ጋር ለሚሄደው ይሄ ሲ ነው አይደል? ሲ ነው። ዲ፣ ኢ፣ ኤፍ ይወጣና ጂ እዚህ ጋር፣ ከዛ ኤ፣ ከዛ ሲ። ለእነዚህ ደግሞ ድምፆች ያው ኮርዱ ያው ሜጀር ስኬል ሲ ሜጀርስ ሆኖ ግን የሲ ደግሞ ሌላ አይነት አያያዝ ማለት ነው። ጊታር ላይ አንድን ኮርድ በተለያየ ፖዚሽን ትይዙታላችሁ። ለምሳሌ ይሄ ሲ ሜጀር ኮርድ ነው። ኦኬ፣ ይሄ ሲ ሜጀር ኮርድ ነው። እዚህ ጋር ይመጣና ደግሞ ይሄ አሁን ለምሳሌ ይሄ እንደዚህ ባደርገው ሲ ሜጀር ነው። ይሄ አያችሁት ልዩነቱ፣ ከዚህኛው አይለይም። ይሄም ሲ ሜጀር ነው። እዚህ ውስጥ ገብቼ ለምጫወተው እነዚህ ባሪ ኮርድ የሚባሉትን ደግሞ የሚጠቅሙት ለዚህ ነው። ባሪ ኮርዶችን ያው ሌላ ጊዜ ነው የምናየው፣ ግን እንደው እዚህ ውስጥ ገብተው ደግሞ የሚያዙት ምንድን ናቸው እንዳትሉ ነው። ያንኑ ኮርድ ሆኖ እዚህ ጋር የሚይዘውን ሲ ሜጀር ኮርድ ሌላ ቦታም ስለሚይዘው ነው። አሁን ይሄም ሲ ነው ያላቸው። ሌላ ታምረኛ ኮርድ አይደለም፣ ሲ ነው። ይሄ እንዲህ የሚይዘው ሲ ነው። ኦኬ አሁን ይሄ ሲ ነው። እዚህ ጋር ድምፅ መጣ፣ እንደዚህ ይሆናል። ሉክ አያችሁት ፖዚሽኑ እንዴት እንደሚለወጥ። ይሄው እዚህ ጋር ያስኩት ኮርድ ነው። እዚህ ጋር ይመጣ ይሄው ኮርድ ነው። እዚህ ጋር ያለው ሲ ሜጀር ነው። ስቲል ነው። ይሄም ሲ ሜጀር ባሪ ኮርድ አያያዝ ይባላሉ። እነዚህ ደግሞ የሚጠቅማቸው ውስጥ ስትጫወቱ ነው። አሁን ለምሳሌ ሊድ ጊታር ምናምን ለሚጫወቱ ልጆች ምናምን እነዚህን ኮርዶች መያዝ ነው የሚመቸው ማለት ነው። እዚህ ጋር ብዙ አያያዝ ሊድ ጊታር ምናምን ስትጫወቱ ብዙ እዚህ ጋር አትይዙም። አንደኛ ጊታሩም ቀላል ነው። እንደዚህ እንደ ቦክስ ጊታር ትንሽ ለአያያዝ አይከብድም። ቀላልም ስለሆነ በትሪክ ጊታር ነው
ባሪኮርዶች ነው ባርኮርዶች ነው ሞር የምትጠቀሙት ማለት ነው። ሱ ደግሞ የዲኮምፖዚሽን ስለዚህ ሲኑስ ተጫውቶ እዛው ስታንዱትና ማላቶችና ማንዶም ማወቅ ትችላላችሁ አውቶማቲካሊ ዲስ ተጫውቶ የዲና ማላቶች ማወቅ ትችላላችሁ ኢንስ ተጫውቶ የኢና ማላቶች ኦኬ እንዴ እንዴ ያለ ሙዚቃው ትንሽ ሰፋ ያው ሙዚቃ ትንሽ ሰፋ ያለ ነገር ነውና ሰፋ ያደረግ ነው እንዴዳልን ማለት ነው አይ ቲንክ ለዛሬው ይበቃችኋል አልገባችሁ ነገር ካለ ኮሜንት እና መጻፍ ትችላላችሁ አስረዳችኋለሁ እንግዲህ ይሄን ይመስላል ጥፍጭስ ለመጣ ዛሬ ሰፋ ያለ ትምህርት ነው የሰጠሁት መልካም ትምህርት እስከሚቀጥለው እስከምንገናኝ ቸርን ሰንብት ይሄንን ትምህርት ደግሞ በኪቦርድ ላይ ማስተምራለሁ ኪቦርድ ለምትማሩ ልጆች ማለት ነው just ራሱን አሁን ያስተማርኩትን ኪቦርድ ላይ ደግሞ ራሱን ደግመዋለሁ ማለት ነው ኦኬ ትንሽ አርፌ እሱን ደግሞ አስተምራችኋለሁ የኪቦርድ ኦኬ ለዛሬው መልካም ጊዜ እስከሚቀጥለው እስከምንገናኝ ቻው